በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዝክረ ቅዱሳን እንኳን ለአባታችን ታላቁ ቅዱስ በርሱማ ሶርያዊ ዓመታዊ የእረፍት በዓል በሰላም አደረሳችሁ አደረሰን። ታላቁ አባ በርሱማ በሶርያ ቤተ ክርስቲያን ምንኩስናና ገዳማዊ ሕይወትን ያስፋፋባት ነው። በአምስተኛው መቶ ክፍለ ዘመን ምድረ ሶርያን ጨምሮ በብዙ ቦታዎች የቅድስና ሕይወትን ያስፋፋው ቅዱስ በርሱማ ለቤተ ክርስቲያን ምሰሶ ከሆኑላት አበው አንዱ ነው። እርሱ ከተጋድሎ ብዛት ለ54 ዓመታት ያለ እንቅልፍ ቆይቷል። በእነዚህ ዘመናትም ግድግዳ ላይ ጠጋ ብሎ ከማረፉ በቀር መቀመጥን እንኳ አልመረጠም። በመዓልትም በሌሊትም በፍቅር አብዝቶ ስለ ራሱና ስለ ሕዝቡ በመጸለዩ የብዙዎችን ነፍስ ወደ ሕይወት ማርኳል። ገዳማትን ከማስፋፋትና ደቀ መዛሙርትንም ከማብዛቱ ባለፈ በስብከተ ወንጌልም የተመሰከረለት አባት ነበር። በ431 ወይም በ423 ዓመተ ምሕረት በኤፌሱን በተደረገው የቅዱሳን ጉባኤ ላይ ከተገኙት ሊቃውንትም አንዱ ነው። በቅድስና ሕይወቱ የተገረመው የቁስጥንጥንያው ንጉሥ ትንሹ ቴዎዶስዮስ የንግስና ቀለበቱንና ማህተሙን ሸልሞታል። ቅዱሱም የዋዛ አልነበረምና በንጉሱ ማህተም እያተመ ተፋቀሩ የሚሉ ብዙ አዋጆችን ወደ መላው ዓለም ልኳል። በ451 ወይም በ443 ዓመተ ምህረት በኬልቄዶን 636 ሰነፍ ጳጳሳት ጉባኤ አድርገው አባ ዲዮርስቆስን እንደ ገደሉት ሲሰማም ወደ ቤተ መንግስት ሄዶ ከሃዲዎቹን መርቅያንና ሚስቱ ብርክልያን በአደባባይ ዘልፏቸዋል። ስለ አዘነባቸውም ተቀስፈዋል። ታላቁ ቅዱስ አባ በርሱማ ፀሐይን ማቆሙን ጨምሮ በርካታ ታምራትን ሰርቶ በዚች ቀን አርፏል። ቸር አምላኩ ከበረከቱ ይክፈለን፣ አሜን። የካቲት 9 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አባ በርሱማ ሶርያዊ፣ ለሶርያ መነኮሳት ሁሉ አባት። አቡነ እስትንፋሰ ክርስቶስ ኢትዮጵያዊ፣ የመነኮሳት በዓል። ቅዱስ ጳውሎስ ሶርያዊ ሰማዕት፣ ቅዱስ ጴጥሮስ ሰማዕት። ወርሃዊ በዓላት 318 ቅዱሳን ሊቃውንት፣ ርቱዓነ ሃይማኖት ዘኒቅያ፣ የብሔረ ብፁዓን ጻድቃን፣ አባ መልከ ጼዴቅ ዘሚዳ ኢትዮጵያዊ፣ ቅዱስ ዞሲማስ ጻድቅ ዓለመ ብፁዓንን ያየ አባት። ምን ይዤ ወደ እግዚአብሔር ፊት ልምጣና በልዑል አምላክ ፊት ልስገድ? የሚቃጠለውን መስዋዕትና የአንድ ዓመት ጥጃ ይዤ በፊቱ ልምጣን? እግዚአብሔርስ በሺህ አውራ በጎች ወይስ በእልፍ የዘይት ፈሳሾች ደስ ይለዋልን? ሰው ሆይ መልካሙን አግሮሃል። እግዚአብሔርም ከአንተ ዘንድ የሚሻው ምንድን ነው? ፍርድን ታደርግ ዘንድ ምሕረትንም ትወድ ዘንድ ከአምላክህም ጋር በትሕትና ትሄድ ዘንድ አይደለምን? ትንቢተ ሚልክያስ ምዕራፍ 6 ቁጥር 6። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።